ودي تيفي تكتاتايوش እንግዲህ ዛሬ አንድ እንግዳ ይጀላችሁ ቀርብ ያለው እንግዳይ ለብዙዎቻችሁ ወይም ደግሞ ለሁላችሁም ሊባል በሚችል ደረጃ እንግዳ አይደለም ነገር ግን የግድ ለናስተዋውቀው ይገባል እንግዲህ ጌታቸው በለጠን ራስን ገለጣለው ማነህ ራስን አስተዋውቀ የሚባል አይነትም ሰው አይደለም እንደው እንኳን በሰላም መጣ ጥሪያችን አክብረ ስቱዲያችን ድረስ ለተገኘህ በዝግጅት ክፍላችን ስም በመላው የህይወት ቲቪ ዝግጅት ክፍል ስም ላመሰግነው አዳለሁ አመሰግናለሁ ስለጋበዝካችሁ ወንድም ሽመልስ እንግዲህ ጌች ከኛ አካባቢ ብዙም በቃላል ከመና ጤና እንዴት ነው ስራ እንዴት ነው እንደውስቲ ያለህበትን ሁኔታ መከረሚያን ነገርን እስቲ አመሰግናለሁ ወንድም ሽመልስ ያው ቃልዮት ቤተክርስቲያን ያደኩበት ቤቴ ነው እንግዲህ ወደ 50 አመት ያደኩባት ቤተክርስቲያን ነች ማደግ ብቻ ሳይሆን ያገለገልኩ ያለሁበት የሞዳት ቤተክርስቲያን ነች ጌታ እናንተን ሰጠን ህይወት ቴሌቪዥን በመጀመሩ እግዚአብሔርን አመሰግናለሁ ክብር ደርሱ ይሁን ወደ ውይይታችን ከመግባታችን በፊት ዛሬ በኢትዮጵያ ቃልዮት ቤተክርስቲያን ታሪክ ላይ ትንሽ ዳሰሳይ ምናረግ ይመስለኛል ከዛ በፊት በዚህ በኢትዮጵያ ቃልዮት ቤተክርስቲያን ዋና ጽሕፈት ቤት አብረን ያገለገልነው ወንድሜን ወንድዬ ስለ ታሪክ ሲነሳ እሱን አስቀድማለሁ ወንድሜ ወንድዬ አሊ የኢትዮጵያ ቃልዮት ቤተክርስቲያንን ስናገለግል እነዚህን ሁለት መጽሐፍቶች ስናዘጋጅ የከፈለው ዋጋ በጣም ከፍተኛ ስለሆነ ቅድሚያውን ለወንድሜ ለወንድያ ሊሰጣለሁ ስላደረገው አስተዋጽኦ አብረን ባገለገልንባቸው ጊዜ እጅግ አድርጌ አመሰግናለሁ ይሄ ኤሎሄና ሃሌሉያ የሚለው ሶስተኛው ስራችን ነው እነዚህን ወንድዬ ጽፏቸዋል በመከራ ውስጥ ያበሽ ቤተክርስቲያን ናይ ኩለሌሊቶ ገግታ የሚለው ወንድዬ እነዚህን የታሪክ መጽሐፍት ሲጽፍ ለፊልድ በወጣበት ቦታ ከፍተኛ የመኪና አደጋ ተፈጥሮ ሾፌራችን ሲሞት ወንድዬ በተአምር ነው የተረፈው በጣም ከፍተኛ አደጋ ነበር ለነዚህ ለኢትዮጵያ ቃልዮት ቤተክርስቲያን ታሪክ ስራ እንዴት እንደተረፈ አናቅም ተአምር ነው ተዚህ ለኛል በየጊዜው ሪፖርት እንደራረግ ነበርና አንዴ ከቢሮ ለወጣ አካባቢ ነበር አደጋው እንደደረሰ ሄደን ስናይ በቦታው በጣም በጣም ያሰቀቀ ሁኔታ ነው ከዛው ሰው መትረፉ ይገርመኛል ወንድዬ ትንሽ አልተረጋጋም ነበር ትራውማው ወንድዬ እንዴት ነው ስለው ደህና ነኝ አላለም ይገርም ነገር ጌታቸው ካሴቶች እኮ ደህና ናቸው ካሜራዬ ደህና ነው የሰበሰብኩት ሁሉ ደህና ነው ብለዋል በዚህ አጋጣሚ ይሄ የቤተክርስቲያናችን ጀግና በከፍተኛ ህመም ላይ በህይወቱ የሚያሰጋ ህመም ላይ ነው አልጋ ላይ ነው ይሄ ታሪክ የጻፈልን ወንድማችን በቃልዮት መጽሔት ምክትል ዋና አዘጋጅነት በእነዚህ የታሪክ ስራዎች ላይ ከፍተኛ ዋጋ ከፍሎ ዛሬ በአልጋ ላይ ሆኖ እንግዲህ ፍጻሜውን እየተከታተለ ስለሆነ የቃልዮት ቤተክርስቲያን ምእመናን እና በተለይ ያገለገላቸው ኢትዮጵያ ውስጥ ያልዞረበት ቦታ የለም እውነት ለመናገር እኔ የሱን ያህል አልዞርኩም የሱን ያህል አልሰራውም ስለዚህ በጸሎትም እንዲደግፉት እና አሁን ባለበት ሁኔታ ላይ የሚያመቻቸው ቤተክርስቲያንን ወክለው እንዲጠይቁ ጥሪ አስተላልፋለሁ ወንድዬ ለከፈልከው ዋጋ እጅግ አመሰግናለሁ ይሄው ነው እንግዲህ ትንሽ አብራችሁም ስለቆያችሁ ደግሞ መልካም ላደረገ ታሪክ ለሰራ ምስጋናም ስለሚገባ እኛ ያላሰብነው ይሄን ትልቅ ኢሹ ይሄን ትልቅ አጀንዳ አንስተህ ወንድዬን በማስተዋወስህ በጣም ነው እናመሰግነው እንደውም እኔ አንዳንድ ሰዎችን ሳናገር ከ4000 በላይ አርቲክሎችን በኢትዮጵያ ጉዳይ ላይ የጻፈ
በቀድሞ አዲስ ዘመንና የዛሬቱ ኢትዮጵያ ላይ አሁን ደግሞ ባሉ የተለያዩ መጽሔቶች ላይ እየሰራህልህ እንግዲህ ይሄ ትልቅ ነገር ነው በቤተ ክርስቲያንም እንደገና ከቤተ ክርስቲያን ውጪም ደግሞ ትልቅ አውንታዊ ተጽዕኖ በሌሎች ላይ ከማድረግ አንጻር ያገናኘን እንግዲህ ጉዳይ በተለይ ግጭ አንተና ቤተ ክርስቲያን ያው የተነጣጣላችሁ ባትሆኑ በዚህ በወቅቱ በቤተ ክርስቲያናት ላይ የሆነ ያለ ነገር አለና በሚገርም ሁኔታ አሁን የኢትዮጵያ ቃለዮት ቤተ ክርስቲያን የኩሪፍቱ ይዞታዋን የሚፈታተን ጉዳይ ገጥሟታል። እዛው ደግሞ ቢሾፍቱ ላይ ስትሄድ ቢሾፍቱ ከተማ ላይ የሙሉ ወንጌል ቤተ ክርስቲያንም ቀድሞ የነበራት የልማት ይዞታ በዚሁ መልክ ይዞታው ችግር ውስጥ ነው ያለው። የድሬዳዋ መካነ ኢየሱስ ተፈታ እንጂ ተመሳሳይ ችግር ነበር። ወደዚህም ስትሄድ በቅበት በሌሎች በመሰረተ ክርስቶስ ኦሎምፒያ አካባቢ እንደው የተለያዩ ቤተክርስቲያናትን ጉዳይ ስናነሳ ስደት መልኩን ቀይሮ የመጣ ይመስላልና ጌች አሁን እስቲ ነገሮችን ወደ ኋላ መለስ ብለን እንይና ወንጌላዊን አብያተ ክርስቲያናት በልማትና አገር አቀፍ በአገረ መንግስት ግንባታ ውስጥ የነበራቸው አስተዋጽኦ እንደው አሁን ይሄንን ስደት ሳናነሳ ቀደም ሲል ቤተክርስቲያናት ያደረጉትን አስተዋጽኦ አንተ እንደ አንድ ታሪክ ጻፊ እንደ አንባቢ በማህበራዊ በፖለቲካ ኢኮኖሚያዊ ጉዳዮች ላይ ዳሰሳ ያደረገ እንደቆየ ሰው ምን ትላለህ እንደው ቤተክርስቲያናት ለዚህች ሀገር የነበራቸውን አስተዋጽኦ እስቲ ከመጫወትን ጀምር። አመሰግናለሁ። መቼም በኢትዮጵያ ወንጌላውያን አብያተ ክርስቲያናት ላይ ስደት መጣ በሌሎችም የእምነት ክፍሎች ላይ እንዲሁ የሚደመጡ ወቅታዊ ጉዳዮች እንደ ሀገር ያሳዝናሉ ብለን ምናልፈው ብቻ ሳይሆን ያሳፍራሉ የሚለው ቃል ነው የሚገልጸው። እርግጥ ነው ወንጌል የሚሰበከው በስደት ነው። በሰላም ወንጌል የተሰበከበት በሰላም የምስራቹ ቃል የተነገረበት ዘመን የለም። በየዘመኑ ወንጌል ያው በቃልም ውስጥ እንደተጻፈ መከራ አለባችሁ ተብሏልና መከራ ለወንጌላውያን አማኞች እንግዳ አይደለም። የኢትዮጵያ ወንጌላውያን አብያተ ክርስቲያናት እንደውም እያጸና እያጎለበተ እያበረታቸው የሄደው ስደትና መከራ ነው። ወደኋላ እንዳልከው ታሪኩን ስንመለከት የክርስቲያን ሀገር የምትባለው ኢትዮጵያ ከቀዳሚው ዘመን ጀምሮ መጽሐፋችን ውስጥ በዝርዝር ያሰፈርናቸው ብዙ ነገሮች አሉ። እሱን ነው ሰብሰብ አድርጌ የምናገረውና የምስራቹ ቃል ወደ ኢትዮጵያ የገባው እንግዲህ በሰሜኑ ሀገራችን በኩል ነው። በ17ኛው መቶ ክፍለ ዘመን አጋማሽ ጀምሮ ነው ሚስዮናውያን በኤርትራ በኩል ለመግባት የጀመሩት። ምክንያቱም ወደቡም አክሰሱም በዛ ስለሆነ አገባባቸው ሚስዮኖች ናቸው። በተለያየ አቅጣጫ ከተለያየ ሀገራት ነው የመጡት። ሚስዮናውያን ወደ ኢትዮጵያ በሚገቡበት ጊዜ በጣም በብዙ ፈተና በብዙ ችግር ውስጥ እያለፉ ነው። ትኩረት ያደረጉትም በዛው በገቡበት የሰሜናዊ ሀገሪቱ ክፍል በነበሩበት አካባቢ ነበር። ኤርትራ፣ ትግራይ፣ አማራ አካባቢ ነበር ሲደረግ የነበረውና ብዙ መከራ ተደርጓል። የሚገቡት ደግሞ ወንጌልን ለመስበክ ብቻ ሳይሆን ከወንጌል ጋር አብሮ ማህበረሰቡን ሊጠቅሙ የሚችሉ ስራዎችንም ይዘው መጥተዋል። ወደኋላ ሄደን ታሪካችን ከአጼ ቴዎድሮስ ጀምሮ እነ ከአጼ ዮሐንስ ከአጼ ምኒልክ እያልን መቀጠሉ እንደው አላማው ስላይደለ ነው። ግን እንደ የተወሰኑትን ቤተ እምነቶች ብቻ አንስቼ በሀገሪቱ ላይ ያሳረፉትን አሻራ መናገሩ አግባብ ይመስለኛል። አንዷ የኢትዮጵያ ቃለ ሕይወት ቤተክርስቲያን ነች። ከራሳችን መጀመሪያ ያለብን ይመስለኛል። የኢትዮጵያ ቃለ ሕይወት ቤተክርስቲያን የወንጌል ዘር መዝራት የተጀመረው እዚህ መጽሐፋችን ላይ እንደጠቀስነው በእግዚአብሔር ባስነሳቸው የሱዳን ኢንቴሪየር ሚስዮን ወይንም ኤስአይም በኩል ነው። የመንፈስ ቅዱስ ስራ በጣም የተገለጸበት ክሊር ዳይሬክሽን መንፈስ ቅዱስ የሰጠበት ፕሮግራም በደቡቡ የሀገሪቱ ክፍል
የወንጌል ዘር እንዲዘራ ነው። እና ዶክተር ላምቤና ሌሎች ሚስዮኖች ወደ ጅማ የመሄድ ሐሳባቸውን ያስለወጣቸውና ራሳቸውን ጅማ የሄዱ መስሏቸው በደቡብ ያገሪቱ ክፍል ላይ እንዲያርፉ ያደረገው የመንፈስ ቅዱስ ሥራ ነው። ከዚህ ውጭ ምንም አንልም። ስለዚህ እግዚአብሔር የኢትዮጵያ ቃሊቱ ቤተክርስቲያን በዋነኛነት ዘሩን የመዝራት አገልግሎቷ እንድትወጣ ያደረገው በደቡብ ያገር ክፍል ነው። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስን ደግሞ ብንወስድ ብዙዎቹ ሚሽነሪዎች ይመጡ የነበረው የምዕራቡን አቅጣጫ በምዕራቡ የአገሪቱ ክፍል ያሉትን ህዝቦች በወንጌል ለመድረስ ነበር። የሚገርም ቅንብር ነው የመንፈስ ቅዱስ ሥራ። ስለዚህ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስን ያቋቋሙት የሉትረን ሚስዮናውያን ትኩረት በምዕራቡ የአገሪቱ ክፍል ነው። የሚገርመው ነገር ደግሞ የመሰረተ ክርስቶስ ቤተክርስቲያንን የፈጠሩት ሜኖናይት ሚሽነሪዎች ደግሞ በምስራቁ የአገሪቱ አካባቢ ነበር መንፈስ ቅዱስ እንዲሰራ የፈቀደው። ልብ በል፣ ሰሜኑ፣ ደቡቡ፣ ምዕራቡና ምስራቁ የመንፈስ ቅዱስ ቅንብር ይታይ። በመሃልስ በመሃል ያሉት ደግሞ እንደ ፊላዴልፊያ ህይወት ብርሃን የምንላቸው በኋለኛው ዘመን የተነሱት እነ ገነት ቤተክርስቲያን እንደውም ስማቸው ፊኒሽ ሚሽን ነበር የሚባለው እነሱ እነ ሙሉ ወንጌል ቤተክርስቲያን ደግሞ የወጣቱን ዩኒቨርሲቲ ተማሪዎች በኩል እና ይሄ የመንፈስ ቅዱስ ሥራ ይመስለኛል። ኦኬ፣ ይሄ በዚህ አይነት የሀገሪቱ የወንጌል ስርጭት ጅማሮ ይህንን ይመስላል። ምን ከወንጌሉ ዘር የወንጌሉን ዘር ከመስራት ሰዎችን ከኃጢአት እስራት የመፍታት የታላቁ ተልእኮ ስራ ጎን ለጎን ደግሞ ለህዝብ የሚጠቅሙ ስራዎች ተሰርቷል። ጉዳያችን በቀጥታ የቃለ ሕይወት ቤተክርስቲያን እንደሆነ ይገባኛል፣ ግን ሌሎቹንም ተገቢውን አክብሮትና ክብር መስጠት አለብን። ለምሳሌ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ትልልቅ ስራዎችን ሰርታለች። የልማት የእርዳታ በተለይ በሆስቴስ የወጣቶች ማዕከል ትልቅ ስራ ሰርታለች። እንደውም እኔም ራሴ ምስክር ነኝ። በእኔ የሃይ ስኩልና ዩኒቨርሲቲ ትምህርት ዘመናችን የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ነበረች ስትመራን ስታደራጀን የነበረውና በዚህ አጋጣሚ አክብሮቴ ለዚች ቤተክርስቲያን እገልጻለሁ። ከዛ በተረፈ በተለይ የብስራተ ወንጌል ሬዲዮ ጣቢያ የሚባለው ምንም ነገር ባልነበረበት የጨለማው ዘመን የምስራች ያበስር የነበረውን በሉትረን ወርልድ ፌዴሬሽን የሚመራውን የሬዲዮ ጣቢያ ትመራ የነበረችው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ነች። የራሷ የተደራጀ ስቱዲዮ ነበራት፣ የምስራች ድምፅ ስቱዲዮ። ይሄ ብስራተ ወንጌል ሬዲዮ ጣቢያ ሌሎቹን በሙሉ የአፍሪካ ሀገራት በስዋሊ በተለያዩ ቋንቋዎች ይደርስ ነበር። ወደ ኢትዮጵያ ቃለ ሕይወት ቤተክርስቲያን ስንመጣ ደግሞ በሬዲዮ በተለይ የሱዳን ኢንተርየር ሚስዮን ነው እንግዲህ ኦፍኮርስ ከቤተ ክርስቲያኒቷ መመስረት ምክንያት የሆነው የህትመት ስራዎቿ። ለምሳሌ ቃለ ሕይወት የሚለው ጋዜጣና መጽሔት ነበረ። በ1940ዎቹ ቤተ ክርስቲያኒቱ ስያሜውን የወሰደችው ከመጽሔቱና ከጋዜጣው ነው እና በዛ ትልቅ ተጽዕኖ አምጥታለች። መለስበታለሁ ሌላውን ተጽዕኖ። ሌላ በሜኖናይት ሚስዮናውያን መዛሪ መሰረተ ክርስቶስን ባቋቋሙት ሚስዮናውያን በኩል ደግሞ በኢትዮጵያ ውስጥ ስታንዳርዱን የጠበቀ የላይብረሪ አደረጃጀትና የመጽሐፍት መደብሮች ደግሞ የሜኖናይቶች መጠቀሻ ዋና ስራቸው ነበር። አሁን እንደምታውቀው ሜጋ መጽሐፍት ቡክሾፖች በፊት ኩራዝ ተብሎ በደርግ የተወረሱት የሜኖናይቶች ሜኖ መጽሐፍት መደብር ነበር የሚባሉት እነሱን ነው እንዳለ የወረሰው እና ሁሉም የራሱ በጎ አሻራ አለው። የኢትዮጵያ ቃለ ሕይወት ቤተክርስቲያን ግን ለቁጥርም በተጽዕኖ ብዛትም እጅግ የገዘፉ ስራዎችን የምንጠቅሳቸዋሉ። ዛሬ አብዛኞቱ ትልልቅ የሀገሪቱ ሆስፒታሎች ይባሉ የነበረው የዚች ቤተ ክርስቲያን መወደድ ምክንያት አድርገው እግዚአብሔር የላከው በኤስአይም እና በቤተ ክርስቲያኒቱ ልጆች ሲመራ የነበረ ነው። ትልልቁ ሆስፒታሎች፣ ትልልቅ ክሊኒኮች በተለይ በስጋ ደዌ
ዘነበወርቅ ልንወስድ እንችላለን። ዛሬ ፓስተር ኢንስቲትዩት የተባለው ዶክተር ላምቤ ለኢትዮጵያ ቃሪት ቤተክርስቲያን በዘር ምክንያት የሆኑት በሳቸው በኩል የተመሰረተው ኦፍ ኮርስ ሌሎችም ቤተክርስቲያን ይጠቅሳሉ የሳቸውን ታሪክ ችግር የለበትም። ትልልቅ ቤተክርስቲያኖች ኩየራ ያለው ሻሸመኔ ያለው ክሊኒኮች በርካታ ትምህርት ቤቶች በርካታ ትምህርት ቤቶች እዚህ ላይ ያሉ ዝርዝራቸውን መውሰድ ትችላላችሁ። ይሄ በሙሉ የኢትዮጵያ ቃሊዮት ቤተክርስቲያን ያቋቋመቻቸው ትምህርት ቤቶች ክሊኒኮች በርካታ በአገሪቱ ውስጥ ይሄንን መጽሐፍ በማዘጋጅበት ጊዜ እና ሪሰርቹን በአገር ውስጥም ከአገር ውጭ ካሉትም ሶርሶች በመወስድበት ጊዜ እኔ በጣም ነው የገረመኝ። የሀገር ያህል የሰራች ነች ቃሊዮት ቤተክርስቲያን በልማትም በርዳታም የሰራችው ቀላል አይደለም። በነገራችን ላይ ብሔራዊ ጽፈት ቤታችን የኢትዮጵያ ቃሊዮት ቤተክርስቲያን ብሔራዊ ጽፈት ቤቱ የተቋቋመው ታሪኩ ረጅም ነው። ወደ 96 ዓመት በወንጌል ስራ ላይ ከሚስዮኑ ጋር ቆይታ ላይ ነገር ግን በብሔራዊ ደረጃ ጽፈት ቤት የተቋቋመው 50ኛ ዓመቱ የሚቀጥለው የካቲት ነው የሚከበረው የካቲት 7 ቀን ነው። ብሔራዊ ጽፈት ቤታችን ኢትዮጵያ ቃሪ ቤተክርስቲያን ብሔራዊ ጽፈት ቤት ከተቋቋመ በኋላ በተለይ በልማትና በእርዳታ የተሰራው በተለይ የ75 ዓመተ ምህረትና የ76 ድርቅ ከዛም በፊት የነበረው የ66 ድርቅ ላይ የቤተክርስቲያኒቱ አሻራ በጣም የደመቀ ነው። ልማቶቹን እንጥቀስ። ዛሬ በሀገር ደረጃ የሚጠቀስ ሁለት ነገሮችን ማንሳት ይችላልው ከዛ ወደ ኩሪፍቱ መጣለው። አንደኛው የአፕል ጨንቻ መሰረቱ የተጣለው የአፕል እኔ ይገርመኛል። የኢትዮጵያ ቤተክርስቲያን ታሪክ ከሚስዮኑ ታሪክ ጋር ያለመጠቀሱም በተለያዩ ሚዲያዎችም በመንግስታዊ ሚዲያዎችም ላይ ተናግሬያለሁ። የመጀመሪያው የአፕል ዘር ሲዘራ በጸሎት ሲጀመር እኔ እዛ ነበርኩ። የመጀመሪያው የአፕል ዘር በጨንቻ ቃሊዮት ቤተክርስቲያን ግቢው ሲተከል እጅ ለእጅ ተያይዘን በችግኙ ዙሪያ ሲጸለይ እኔ እዛ ነበርኩ። የአይን ምስክር ታሪክ ጽፍ ነበር። ያ ዘር ከጨንቻ አልፎ ከደቡብ አልፎ ዛሬ የሀገሪቱ ታላቅ የገቢ ምንጭ የሆነው በኢትዮጵያ ቃሊዮት ቤተክርስቲያን የተዘራው ዘር ነው። ዛሬ ጨንቻ አካባቢ በነገራችን ላይ ይሄንኑ አፕል እንዲጎበኙ የኢትዮጵያ ደራሲዎችን አስተባብሬ አስጎብኝቻለሁ። ምስክር እንዲሆኑ ያቺ ችግኝ የተተከለችባት ቦታና የጨንቻ ምድር በርካታ ሀገሪቱን ጎምቱ ጋዜጠኞችና ደራሲያን ነበሩ በግል ማለት ነው። ለሌላ ጉዞ ወደዛ ስንሄድ ወስጄ አይተውታልና ያ ትልቅ በረከት ነው። ወደ ኩሪፍቱ ስንመጣ የኩሪፍቱ ዛሬ ስደት የስደት ምክንያት ሆናች ታላቅ ስራ የሰራችው ቤተክርስቲያን ፕሮጀክት እዚህ ደረጃ ላይ በመድረሱ በጣም ነው ማዝነው። በህዳር ወር ነው 1981 ዓመተ ምህረት ከመንግስት ያንን ቦታ ተቀብለን በወቅቱ ከነበረው መንግስት የህፃናትና ምናምን የሚባል ተቋም ነውና በህዳር ወር ያን ቦታ ተረክበን እጅ ለእጅ ተያይዘን እግዚአብሔር ምድሪቱን አካባቢውን ፕሮጀክቱን እንዲባርክ ሲጸለይ እዛ ቦታ ነበርኩ። እና በምድረ በዳ ውስጥ ምንም ባልነበረበት ቦታ ውስጥ መንግስት የሰጠንን ሰፋ ያለ አካባቢ ለምን ይደረግ ተብሎ ሲታይ ከመሪዎቻችን ከኤስአይኤም የስራ ኃላፊዎች ጋር ሲነጋገሩ ይሄ በኢትዮጵያ ደረጃ ሞዴል ስራዎች የሚሰራበት መሆን አለበት ተብሎ ፕሮጀክቱ የተነደፉ። አንደኛውና ትልቁ ትዝልህ እንደሆነ የህፃናት ፕሮግራም የጀመረው ከ1983ቱ ምንድነው የተደረገው እዚህ ሸጎሌ የተለያየ ቦታ የፍንዳታ ልክ የመንግስት ሽግግር ከደርግ ወደ ኢህአዴግ ስልጣን በተቆጣጠረበት ጊዜ ነበር። እና ከነዛ ከተጎዱ ቤተሰቦች እና ድጋፍ የሚፈልጉ የተመረጡ
ልጆች እንዲገቡ ነው የተደረገው በጣም የሚገርም ነገር በ1983 በኋላ በ1981 ዓመተ ምህረት መሬቱን سنረከብ የታቀዱ ትቅዶች የዶሮ ልማት የከብት ልማት በተለይ አካባቢውን ደሞ በእነዚህ ባትክልትና ፍራፍሬዎች ለማስዋብ ነበር የሚገርም ነገር ከዚህ በተጨማሪ ዛሬ መንግስት ያበባ ልማት ምናምን ይያለ የሚናገረው መሰረት የተጣለው ኩሪፍት ውስጥ ነው ሚስተር አርት የሚባሉ ሰው መጣው በተለይ የዚያት ክልቱ የቃሪያው ሰላጣው ጎመኑ የከብት ርባታው ብቻ አይደለም እነዚህ የወተት ተዋጽኦ ምርቶቹ የዶሮ ርባታ በነገራችን ላይ ዶሮዎች ዘር ዝርያ ይመጣ የነበረው በቻርተር አውሮፕላን ነበር የሚመጣውና ኩሪፍቱ እንትን የሚለው በቻርተር አውሮፕላን ጫጩቶች ይሄ ለቤተ ክርስቲያኑ አይደለም ማህበረሰቡ የማህበረሰቡ ተጠቃሚ እንዲሆን ነው ያለ ምንም አዳነም ዛሬ እዛ ወደ ደብረ ዘይት ስትገባ ወደ ቢሾፍቱ ስትገባ የምታገኛቸው ያትክልቶች አበባዎች የእንሰሳት ተዋጽኦ እዛ አካባቢ ትልልቅ ዶሮ የሚያረቡት ሰዎች የወጡት ከዛ ነው አንድ ምሳሌ ልንገር ይሄ ስራ በጣም እየገነነ መጥቶ መንግስት ጆሮ ደረሰ የወቅቱ የኢትዮጵያ ጠቅላይ ሚኒስትር የነበሩት ታምራት ላይኔ ምንድነው የተሰራው እዛ አካባቢ ምንድነው ስለ ኩሪፍቱ የሚወራው ይሉና ማንንም ሳያስ እንትን ማለት ለማንም መረጃው ሳይደርስ ቀጥ ብለው ይሄን ነገር ባይናቸው ለማረጋጋት ኩሪፍቱ ይሄዳሉ የትኛው ነው የኩሪ የቃለ ህይወት የኩሪፍቱ ልማት እየተባለ ያንን ታምር ለማየት ነው ሲሄዱ እኔ ትዝ ይለኛል ዘበኛው የጠበቀው አትገቡ ማላቸው ሄደው በራፍ ላይ ጠቅላይ ሚኒስትር ናቸው በኋላ አጃቢዎቹ ተደናገጡ ወታደሮቹ ነውቹ እንዴ ጠቅላይ ሚኒስትሩን እኔ አላቃቸው ታስተሯቸው ተምራት አስተሯቸውና እንዴ እኔን አያታቁኝም እኔ አቃቸው አቀውታለሁ በቴሌቪዥን አይወታለሁ እኔ እኮ ያገሪቱ ጠቅላይ አሁ ጌታ ያገሪቱ ጠቅላይ ሚኒስትር ነው ግን አለቆቼ ስላላዘዙኝ አላስገባውትም ማለት እሚገርመው ነገር አቶ ታምራት ላይ ነው ይሄ በሚሆንበት ጊዜ ይደወላል አለቆቻችን እና ተደናገጠ ዘበኛውን እንደው መቆጣ ጀመር አቶ ታምራት ምንድነው ልክ ናቸው እሳቸው ልክ ጀግና ናቸው ሊከበሩ ይገባል ተብሎ ፍቃድ ሄዶ ጎብኝተው በመገረም ጭምር ይሄ ነገር በመላ ሀገሪቱ መስፋፋት አለበት እና መሰግናለን ብሏል ያይን መስክር ነኝ ይህንን ያክል የመንግስት ኩረት ስቦ አገርን ያሳመነ አስተዋጽኦ ነበር ማለት እንግዲህ ውድ ተመልካቾቻችን ከጌታቸው በለጠ ጋራውን የጀመርነው ውይይት በጣም የሚገርሙ ነገሮችን እየሰማችሁ እንደሆነ አስባለሁ ዛሬ ቢሾፍቱ የእርሻ ከተማ ነችና ለዛ ቃለዮት ያላትን ትልቅ አስተዋጽኦና የጣለችውን መሰረት እንግዲህ በሚገርም ሁኔታ እያቀረበልን ነው እንደውም ጌችን ያውን አንዳንድ አንተ የምትናገራቸውን ታሪኮች አላቃቸው ይገርማል በጣም ይሄ ሁሉ ትልቅ መሰረት ነበር ማለት ነው እንግዲህ አንተ እመለሳለሁ ወደ ቃለዮት እንደገና እንደው አሁን በሶስቱ መንግስታት ውስጥ የነበረው ስደት እንግዲህ መለስ ብለህ ልትዳስሰው ትችላለህ ከታሪክ አንጻር አሁን ለየት ብሎ ነው የመጣው በወንጌላውያን አማኞች ላይ የሆነ ያለውን ነገር ስናይ ግፊያ ስናይ የኛን ኩሪፍቱ ጨምሮ እና እስቲ በሶስቱ መንግስታት ውስጥ የነበረውንም ስደት እናንሳና እመለሳለሁ ወደዚህ ጌች በመንግስታት ውስጥ እኔ መቼ በቤተክርስቲያን መሰደድ እንግዳ አይደለም አቋሜ ነው ክርስቲያኖች ይሰደዳሉ ቤተክርስቲያን ተሰደዳለ በቃሉ ላይ ተጽፏል ምንም ከቃሉ ሰማይና ምድር ቢያልፍ ይሻላል ቃል ያልፍም ያለ ጌታ ነው ስደት የቤተክርስቲያን መገለጫ ነው በነገራችን ላይ የኔ እምነት ስደት መልካም ነው በስደት ውስጥ ማለፍ ያጠነክራል ክርስቲያን ተሰዶ መፈተን አለበት የሚል ነው ለምንድን ነው ስላለፍኩበት ነው የጌታቸው ምስክርነት ያው በዚሁ መጽሐፍ ውስጥ አለ በቅርቡም የሚወጣው መጽሐፍ ላይ በዝርዝር ይቀርባል ለምሳሌ
በሀገሪቱ ታሪክ በሰብአውያን ላይ ይደረጋል የሚባል ግፍ ተደርጓል። ከቤተ ክርስቲያን ከኩልፌ ቃል ይወጥወስደውን ፈጥኖ ደራሽ ግቢ ውስጥ ከጭቃ ጋር ይያሹን ይየገረፉን መጨረሻ ላይ እንደውም አንድ ዘጠኞቻችንን መርጠው እንግዲህ በህይወታችን ላይ ያለው ርምጃ እንዲወሰድ የተወሰነበት ነው። ችግር የለው በሀገሪቱስ በየትኛውም የሀገሪቱ ትምህርት ቤቶች ከፍተኛ ትምህርት ተቋማትና በውጭ እንዳንማር የታገደበት ጊዜ ነው። በልዩ ሁኔታ እየተጠበቅን ነው። ያው ያለፈው ያን ዘመን ደስ ይለኛል እግዚአብሔር እርቶን ስላሳለፈ። ቤተክርስቲያን ከዚህ የከፋ ውሳኔ ተወሰነባቸው ቅዱሳን አሉ። በግርማዊ ቀዳማዊ ኃይለ ሥላሴ ጊዜ እማዝነው ንጉሱ እና በዙሪያቸው ያሉ አንዳንድ ዘመናዊ ትምህርት ቀመስ መሪዎች ያዝኑ ነበር። በስደቱ በተለይ ወጣቶች የሙሉ ወንጌል የሚሆን የቃሌዮት ቤተክርስቲያንም ሲሰደዱ በንጉሱ ዘመን ሲታሰሩ አንዳንዶቹንም ሲያዋርዷቸው ንጉሱ ያዝኑ ነበር። እንግዲህ ታላቅ የምንላት የምናከብራት በመድሪቱ ላይ በመኖራም አክብሮታችን የምንገልጽላት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አንዳንድ ውሳኔዎች ውስጥ ተሳትፋለች። ይሄ እንግዲህ ታሪክ ስለሆነ ይቺን ቤተክርስቲያን አንነቅፋትም፣ ግን ታሪክ ስለሆነ እናነሳዋለን። ቤተክርስቲያኒቱ በሀገር ደረጃ ስላደረገችው ትልልቅ አስተዋጽኦዎች እናመሰግናለን። በጽሁፌም በታሪክም እንጠቅሳለን። ስህተት ተፈጽሟል። በደርግ ጊዜ ግን የከፋ ነበር። በ1967-68 ዓመተ ምህረት የሚገርመው ነገር መጽሐፊ ውስጥ አለም ታሪክ የደርግ አቋም ምንድን ነው? ለኃላፊነት ሊበቁ የሚችሉ በኃላፊነትም ላይ መቀመጥ ያለባቸው በተቻለ መጠን የወንጌል አማኞች ናቸው የሚል አቋም ነበር የደርግ መንግስት 77-78። ስለዚህ አብዛኛው ኃላፊነት እንደዚህ ሰጥ ነበር። ከዛ በኋላ ነው የፖለቲካ ተቀናቃኞች ደርግን የሚቀናቀኑ የፖለቲካ ክፍሎች ራሱ ደርግ ራሱ የመጀመሪያውን የቻርተሩን የህዝብ ድርጅት የሚባል ነገር ተፈጥሮ ነገሮች ሁሉ ምስቅልቅል ሆነው ሃይማኖት እንደ አንድ አደንዛዥ ያብዮቱ ጠላት ነው ከአደንዛዥ እጽ ጋር ኦፒየም ነው የሚሉት እነሱ ነው ብለው ወደ ውሳኔ እስኪመጡ ድረስ ትልቅ ተቀባይነት ነበረ። ከዛ በኋላ በሃይማኖት ያብዮቱ ጠላት ሃይማኖተኞችም ያብዮቱ ጠላት ተደርገው ታዩ። በተለይ በሚስዮናውያን ጋር የሚሰሩ የወንጌል አማኞች ከአሜሪካ ጋር በነበራቸው ችግር ምክንያት ሁሉን ነገር ከሲአይኤ ከኢምፔሪያሊዝም ጋር ስለያያዙት እንደ ጠላት መቆጠር ተጀመረ። አሁን ከቀላሉን ነገር ልንገር፣ እኛ ታስረን በነበረበት ጊዜ የቤተ ክርስቲያን እናቶችና አባቶች ያልታሰሩት ውጭ ያሉት ምግብ ያመጡልን ነበር በፔርሙዝ በሳህን እና ፔርሙዝ እንዳይገባ ታገደ። ምክንያቱም የሲአይኤ እቃ ነው ተብሎ የሻይና የወተት ፔርሙዝ እንዳይገባ ታግዷል። እስከዚህ ድረስ ወርደው በጠላትነት ፈርጀው የአብዮቱ ጠላት እንደሆነን አሰቡ። ያው በአንድ ጀንበር በአንድ ቀላጤ ልማቶች ተወረሱ። ከ2424 የቃለ ሕይወት አጥቢያ ቤተ ክርስቲያናት መካከል 1521ዶቹ ተዘግተዋል። በዛኔ ስደት ዘመን ከ2424 አጥቢያዎች ውስጥ 1521 ከግማሽ በላይ ተዘግተዋል። አዲስ አበባ ውስጥ በወቅቱ ከነበሩት 6 የቃለ ሕይወት አጥቢያ ቤተ ክርስቲያናት ውስጥ 4ቱ ተዘግተዋል። ይሰሩ የነበሩት ጌጃ ያን ጊዜ መሰረተ ሕይወት ቃለ ሕይወትና የአቃቂ መሰረተ ሕይወት ቃለ ሕይወት ቤተ ክርስቲያን ናቸው። አብዛኞቹ የቸርቿ ንብረቶች ተወረሱ። አብዛኞቹ የትምህርት ተቋማት ትምህርት ቤቶች ተወረሱ። ሆስፒታሎች ተወረሱ። ክሊኒኮች ተወረሱ። የልማት ጣቢያዎች በሙሉ ተወረሱ። ቤተ ክርስቲያን ተዘጋች። ከዛ ቀደም ብሎ የካቲት 7
1966 ዓመተ ምህረት የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጽፈት ቤት ሲቋቋም ትልቅ ጦርነት ነበር። የሚያሳዝነው ነገር እቺን ቤተ ክርስቲያን ያቋቋሙ ዘሩን የዘሩልን የምናከብራቸው የኤስአኤም ሚሽዮናውያን በወቅቱ የነበሩት ብዙ ዋጋ የከፈሉት ጥለውን ሄዱት። በቃ ቤተ ክርስቲያኗን እርቃኑን ትቶ እንደመሄድ ማለት ነው። ገና ያልተቋቋመች ቤተ ክርስቲያን ብሔራዊ ጽፈት ቤት ያልተቋቋመ ብሔራዊ ቤተ ክርስቲያን እና ጥለው ሄዱ። ስለዚህ ነገሮች ንብረት በመዝረፍ ንብረት በመውረስ ብቻ አልተወሰነም። ያ ዘመን መቀበሪያ ቦታ አጣ። በየትኛውም ቦታ ክርስቲያኖች እንዳይቀበሩ አሁን ስለ ልማት ቦታ ተወሰደ መከራ እንደዚህ እንላለን። እኛ ግን ያን ጊዜ በንሞት የት ነው የምንቀበረው? መቀበሪያ ቦታ እንኳን አልነበረ። የተቀበሩትም ደግሞ እየወጡ እንዲጣሉ ተደርገዋል። ይሄ ደግሞ በፖለቲካው ብቻ አይደለም፣ ሃይማኖተኛ ነን በሚሉ አንዳንድ ቡድኖች አማካይነት ነበር። ስለዚህ እኔ የደርግ ዘመንን መከራ እንዳለ ጭለማ የወደቀበት ነው። ብጭለማ የወደቀበት በዛ ውስጥ እንግዲህ ውጤቱን እሱ በሌላ ፕሮግራም የምንናገረው ነበር። እሱ ካለፈ በኋላ ትንሽ የብርሃን ወገግታ ከመጣ በኋላ በህዳር 1984 ዓመተ ምህረት ይመስለኛል የወቅቱ የሽግግር መንግስቱ የሃይማኖት ነጻነት እንዳይነካ የሚል መመሪያ ሰርኩላር አስተላለፈ። ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን፣ ለኢትዮጵያ ካቶሊካዊት ቤተክርስቲያን፣ ለእስልምና ምክር ቤቱ እና ለኢትዮጵያ ወንጌላውያን ቤተክርስቲያናት ግልባጭ ተደርጎ ተበተነ። ከዛ ጊዜ በኋላ ነጻነት የሚመስል ነገር መጣ። ነጻነት የሚመስል ነገር ከመጣ በኋላ ቤተክርስቲያን ላይ ያልተጠበቀ ሌላ ችግር መጣ። ሌላ ስደት፣ የውጭ ስደት ረገብ ሲል የውስጥ ስደት መጣ። ምክንያቱም በደርግ ዘመን በተለያየ ኃላፊነት ላይ ፖለቲካ በምን በምን ውስጥ የነበሩ ሰዎች ወደ ቤተክርስቲያን መጡ። ያው ተስፋ ቤተክርስቲያን አይደል? ከዛ ከመጡ በኋላ በቤተክርስቲያን ውስጥ ደግሞ ኬዎስ፣ የሊደርሺፕ ኬዎስ የምናምን እንደዚህ እሱ ብዙ ታሪክ አለው ተፈጠረ። ቤተክርስቲያን ደግሞ በውስጧ መሰቃየት ጀመረች። በቃ መከፋፈል፣ የኔ መንጋዎች ናቸው የኔ ምዕመን ናቸው ብሎ በእህት ወንጌላውያን ቤተ እምነቶች መካከል ሁሉ ግጭት እስኪፈጠር ድረስ እኔ ትዝ ይለኛል። በተከታታይ ሄደን መልኪያስ ያዝ ነው ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ቤተክርስቲያን የተደጋግፎ መከራውን ካለፉ በኋላ በነጻነት ዘመን ደግሞ እነዚህ ምዕመናን የኔ ናቸው እነዚህ አጥባዎች የኔ ነበሩ ወዲዬ በሚል ሁሉ ችግር የውስጥ ስደት መጣ። ኦኬ፣ እሱንም እንደምንም እየታለፈ የተወሰዱት ቤተክርስቲያኖች እንዲመለሱ ጥረት እየተደረገ የታሰሩት ምዕመናን እንዲፈቱ ሙከራ እየተደረገ አቅም የፈቀደውን ያህል ከሀገሪቱ በገጠማት ረሃብ ችግር፣ እሱ ደግሞ በልማቱ በእርዳታው ጥረት እየተደረገ እያለ ያው ደህና የሚመስሉ ዘመን መጡ። እሱም የራሱን ችግር ይዞ መጣ። ያም ታለፈ። አሁን የሚያሳዝነኝ ነገር በጣም የማዝነው ነገር ቀደም ሲል ማህበር ነበር ያው ታውቃለህ። በዚህ አጋጣሚ አሁን ያለውን መንግስት በተለይ ጠቅላይ ሚኒስትር አብይን ማመስገን ተገቢ ይመስለኛል። ቤተክርስቲያን እንደ ቤተክርስቲያን ስም እንኳን አገኘን። በየአመቱ እንደ ማህበር ነበር የምንመዘገበው። ስማችን ራሱ በወንጌል አማኞች አንድነት ማህበር የቃለ ሕይወት ቤተክርስቲያን ነበር ይባሌ ነበር። ማህበር ነበር እንጂ ቤተክርስቲያን በየአመቱ ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በስተቀር ሌሎችን መዘገቡ ነበርና ያ ቀርቶ በአዋጅ የቤተ ክርስቲያን ስታተስ ከተሰጠ በኋላ ዛሬ በኩሪፍቱን በመሰለ በወቅቱ የነበረውን መንግስት ሁሉ አፕሪሺየት አድርገው በአካባቢው ላይ በነገራችን ላይ በታሪክም መመዝገብ አለበት ይሄ ጉዳይ። ምናልባት ተከታዮቹም ታሪክ እግዚአብሔር እድል ሰጡ ትውልዱም ይጽፍ ከሆነ የእኛም አሻራ ምናልባት ማሳረፍ ካለብን በሁለት አካባቢ የኢትዮጵያ ቃለ ሕይወት ቤተክርስቲያን ተጽዕኖ በሀገር ደረጃ እንደ ደመና ነው የከደነው። አንደኛው ቀደም ሲል የጠቀስኩት የጨንቻ አፕል
هجريتون انددمنانو يشفنو كزايوت او بركات يا يا ابل بركات كلالا يدلم زك بلادمو دلانت يا كبابي ستيل يا يموز بركات كلالا يدلم السو بقاليو تمسروان مالت انجلم جن يا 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 بزاكا اين برو كدوسان اشارام مالبت بتلي يا ابلو غداي ኢትዮጵያ ነው ከዳር ዳር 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 ዛሬም ድረስ በመንግስት የልማት ፕሮጀክት ውስጥ አንዱ ተጠቃሽ ነገር ከደን ልማቱ ጎን ለጎን አፕል ይተከል ነው ያ የኢትዮጵያ ቃልዮት ቤተክርስቲያን ትሩፋት ነው ሁለተኛው በኢትዮጵያ ቃልዮት ቤተክርስቲያን ተጽኖ ፈጣሪነት የሚጠቀሰው የኩሪፍቱ ነው በአበባ ልማት በከብቶች በዶሮ በህፃናት ምድሪቱ ነው እኮ አበባ አበባ ያበባ ለማት መባል እኮ የተጀመረው ከዛ በኋላ እኮ ነው ውብ እኮ ነው በታሪክ አስቀርተናል እኮ ዛሬም ድረስ ጅግ ለመግዛት ሰዎች የሚሄዱት እኮ ኩሪፍቱ ነው ያ ባህል ነበር ወይ የኩሪፍቱ ማዕከል ከመመስረቱ በፊት እርግጠኛ አይደለሁም ዛሬ ወተተዋጹ በከፍተኛ ደረጃ ስማቸው የሚነሳ ኩባንያዎች ሰራተኞች ባለራዮች ዶሮ የሚያረቡት ከየት ነው ወጡት ከዛ ከየት ነው ያንን ልምድ ያገኙት ከዛ ስለዚህ በዚህ ሁኔታ ተጽኖ የፈጠረች ቤተክርስቲያን ዛሬ በጣም የሚያሳዝነው ደግሞ ውሳኔው ነው አፍርሳችሁ የሰራችሁትን ልማት ሁሉ አፍርሳችሁ ውጡ ማለት ህሊና ካለው መሪ ይጠበቃል ወይ ህሊና ካላቸው አስተዳዳሪዎች ይጠበቃል ወይ ህሊና ካላቸው የከተማ ከንቲቦች ይጠበቃሉ ምን ማለት ነው የሀገር ንብረት ቤተክርስቲያን በዚህ ልትከስ ይችላል እዛ የፈሰሰው የሀገር ንብረት ነው ምእመናን ከኪሳቸው ያዋጡት አስራት ገንዘብ እና በርዳታ በልማት የተገኘ የውጪ መንግስታትም ገንዘብ ነው እንዴት አፍርሱና ውጡ ይባላል ስለዚህ በጣም ነው ያዘንኩት እንዴት ለረጅም ጊዜ የቆየ የሙሎንጌል የመካነ ኢየሱስ አጥቢያዎች ይፈርሳሉ እንዴት ቤተክርስቲያን ይቃጠላል በእውነት ምን በደል ተሰርቶ ነው እንደገና ሌላ አዲስ በደርግ ዘመን እንኳን ያልተደረገ ደርግ እኮ ብልጥ ነበር አስረክባቹ እንዳለ ምንም ሳትነቁ በነገራችን ላይ በግድም ይወረሱት በአስገዳጅ ሁኔታ ምን እንትን ያሉት በርክክብ የተረከባቸውን አንዲት ነገር በታጠፉ ትጠየቃላችሁ እየተባለን ይሄ ግን አፍርሳቸው ውጡ የሚል የፖለቲካ ስርዓት በቀላሉ የሚታይ ብቻ ሳይሆን ይሄ ትልቅ ኢሹ ሆኖ የቃለዮትም የኢትዮጵያ መካነ ኢየሱስም የኢትዮጵያ ሙሉ ወንጌል ቤተክርስቲያናትም እና ሌሎች ስደት ያለባቸው ተሰብስበው በወንጀል ያንን የፈጸሙ ሰው ሊጠየቁ ይገባል አፍርሱ የሚል ትዕዛዝ ይሰጡትና እኔ የኩሪፍቱ እንዲህ አይነት ችግር ገጠመው ሲባል የምር ነው መንፈሴ ነው የተሰበረው እናንተም ጋር ደውያለሁ ይሄንን ዜና እንደሰማው በጣም ነው ምክንያቱም ተጽኖ ትዝ ይለኛል የማይመጣ ጋዜጠኛ አልነበረም የማይመጣ ሞዴል እንትን አልነበረም የተሰሩት ስራዎች ሁሉ ዛሬም ድረስ ምስክር ናቸው በእኛ በኩል ድካም አለ የሚፈልገውን ያህል ላይሰራ ይችላል ነገር ግን በዚህ ይሄን ያህል ካሬ ሜትር ግብር ከፈሉበት ይሄን ያህል ደግሞ የቤተክርስቲያን ሁሉ ማታካዩ ተብሎም እንኳን ቤተክርስቲያን እሺ ይሁን ግድ የለም የሀገር ተዛዝና ደንብ ከሆነ ብላ በሚሊዮኖችም እኮ ግብር ይከፈላል ለምን ሰራበት አናተርፍበት ነጋዴዎች አይደለም ማበረሰቡን ነው እናገለግለው እንደዛም ሆኖ ይሄ ግብር ይከፈልበታል ይሄኛው እየተባለ እንኳን እሱንም አሜን ብላ ተቀብላ እንዲህ አይነት ስደት መምጣቱ በእውነት በጣም ያሳፍራል እነዛ ፕሮጀክቶች እስቲ ሄዶ ወሳኝ የኦሮሚያ ክልል መሪዎች ለምን አሄዱ ጠቅላይ ሚኒስትር ታምራት ላይ እንዴ እንዳደረጉት እስቲ የክልሉን ፕሬዝዳንትም ይሁን ከፍተኛ የሥራ መሪዎች ሄደው እስቲ ምንድነው የተሰራው ጉድለት ይኖር ይችላል የተሰራ ህንጻ ይፍረስ የሚል መመሪያ የሚሰጡ ወገኖች በአምሮ ጤነኞች ናቸው ወይ በየ ለማሰብ ይከብደኛል በጣም ይገርማል ጌች እንደው እስቲ
سفا يادرغن نهيدنا عون انت يتناغركو نغر بغلص قنقو ياسقمتكو نغر بوزوچو غاياله قچتناو اتشي بيتا كريستيان لزي هاجر كسراچو سرا انزار هي ايجباتم ليلوچ مونجيلاوين ابيات كريستيانا چمر باند وقت امريكا هيدا بتمارك بگيزه طناتاوي صوفهم كايتوبيا قاليوت بيتا كريستيان غار يتيازه نبر استي እሱንም በመጨመር ደግሞ እስቲ ነገሮችን ሰፋ አድርገን እንመልከት ምን ነበር የትኩረት አቅጣጫ ግኝቶች ምን ነበሩ ዛሬውን በለዚህ ችግር የተጋለጠችው ቤተክርስቲያን አሁን ኩሪፍቱንም ያክል ለሀገር የሚበቃ ሀብት ይዛ አልመታ አራያ ሆና ከተማንም ያክል ተጽኖ አድርጋ ከዛም በሀገር አቀፍ ደረጃ የተገለጠ ትልቃውን ታይ ተጽኖ ያመጣሽ ቤተክርስቲያን አጥንተሃል አይተሃል ምን የተኩረት አቅጣጫ ነበር ጥናት ምን ግኝቶችን አገኘ እስቲ ወደ አንተ ፔፐር እንምጣ እኔ ያጠናሁት በዚህ አጋጣሚ የኢትዮጵያ ቃለት ቤተክርስቲያን ነጭ አስተማረችኝ ቀደም ብዬም አመሰግናለሁ ታማኝ ሆኜ መጥቻለሁ አንድም ቀን አላዛነፍኩም ኢቭን ሌሎች እድሎች ይያሉ ቃሌን መጠበቅ ስላለብኝ እንጂ በነገራችን ላይ ጥናቴ በዛ ብቻ አይደለም የተወሰነው የሉተር ሴሚናሪ እዛው ሚኒሶታ ያለው የሉተር ሴሚናሪ የፒኤችዲ ፕሮግራም ሰጥቶኝ እንድማር ፈቅዶልኛል እንደውም አቶ ሽፈራው ወልደ ሚካኤል አሜሪካን በመጡ ጊዜ ለሳቸው አማክሬ መማር ከቻልክ ተማር ብለው የተወሰነ ጊዜ ተምሬያለሁ በነገራችን ላይ የተወሰኑ ኮርሶችን ወስጃለሁ እና በጣም ደስ ያላቸው አንዱ ጥናቴ ነበር ነገር ግን ቃሌን መፈጸም ስላለብኝ ቤተክርስቲያን ነች አስተማረችኝ ያ ገንዘብ እንዴት እንደመጣ ቤተክርስቲያን የኔን የትምርት ድል ለማመቻቸት የከፈለችውን ዋጋ አቃለሁ በዚህ አጋጣሚ በከፍተኛ ሁኔታ ላመሰግን የምወደው ዶክተር ተስፋ ያቆብን ነው ዶክተር ተስፋ ያቆብ የኔን ትምርት በተመለከተ ስራ አስፈጻሚ ላይ ሲነጋገሩ አማራሮች ላይ ሲነጋገሩ ግዴለም ይቆይ ወንድየን ኬንያ ልከነዋል ጌታቸው ደሞ ትንሽ ቢቆይ ብሎ ሲሉ ዶክተር ተስፋዬ ያለው የስነ ጽሑፍ ክፍሉ እስኪመጣ ድረስ ተዘግቶ ሊቆይ ይችላል እንጂ ጌታቸው ሄዶ መማር አለበት የሚሉት ሳኔ ነው የሱ አቋም ይሄ ነበርና በዚህ አጋጣሚ ዶክተር ተስፋ ያቆብ ማመስገን ፈልጋለሁ እኔም ቤተሰቤ ማመስገን ነው እዛ የተማርኩት ኢንተር ካልቸራል ኮሙኒኬሽን የሚባል ነው ድንበር ዘለል ኮሙኒኬሽን ስለዚህ የኔ ጥናት ዋንኛው ትኩረት ያደረገው ወደ ኢትዮጵያ ለቃሊዮት መመስረት ምክንያት የሆነው ኤስአኤም እና የኢትዮጵያ ቃሊዮት ቤተክርስቲያን በሁለቱ መካከል የነበረው ኮሙኒኬሽን እንዴት ነበር ከመጽሐፍ ቅዱስ ጎን ለጎን በሚስዮኖች የአስተማሪነት ማስተማር የተፈጸሙ በጎም ያልሆኑ ትምርቶች ለምምዶች ነበሩና እነሱ በቤተክርስቲያኒቷ ውስጥ እንደ ባህል እንደ መጽሐፍ ቅዱስ ነታ ሳይሆን እንደ ባህል አድገው ቤተክርስቲያኒቱን የጠቀሙና የጎዱ ማነጻጸሪያ ነበር በተለይ ከልማት አስተሳሰብ ጋራ የኤስአኤም በጣም ተመስግኗል ከዴቨሎፕመንት ጋራ ከሪሊፍ ስራ ጋራ እነዚህን ያስተማሩበት ነገር ከመጽሐፍ ቅዱስ እኩል በጣም ትልቅ ነገር ነው ትልቁ ጥንካሬያቸው ትምህርት ላይ ነው ትምህርት መማር አለበት በቃ ሁሉም ማንበብ አለበት የሚለው በተለይ በደዌ ሀገራችን ክፍል ትልቅ ለውጥ አምጥቷል ችግር ነበረው የተወሰነ ገደብ አድርጓል ከዚህ ክፍል እንዳያልፉ የሚል ያሰተት ነውና እንዲህ አይነትና እንደ ባህል ተወስደው የነበሩ አንዳንድ ጸጾችንም ለማረም የተደረገ ነው እሱን አይተው ነው በነገራችን ላይ ሉተር ሴሚናሪ ለፒኤችዲ ፕሮግራም ሰጠውን እሱንም እንትናላልኩ ያ ወደ ሀገሬ ተመልሻለሁ ሳላዛንፍ ተመልሼም ደግሞ ታገለግላለህ ከትምርት በኋላ የተባለውን 5 አመት ጨርሼ 5 አመት ከ5 ቀን ሲሆን ነው ጨርሼ ወጣሁት። ምገርመነው እንግዲህ በዛው ውስጥ የኢትዮጵያ ቃለዮት ቤተክርስቲያንንም ሰፊ ነገር አይተሃል ደስሃል ከዛው ዲም ደግሞ መጻፍ ጽፋላውን በጅ ያስከውን ኤሎሄና ሃሌሉያም
መጻፍ ጽፋል እና ጥሩ ነው እስቲ አሁን ከሁለንተና ያገልግሎት አንጻር በለህዋል ቤተክርስቲያን በንጹህ የመጠጥዋ በትምርት ቤት በጤና በመንገድ ስራ በሁሉም አገልግላለችና ይሄንን ደግሞ ተዘዋውራይታል እንግዲህ ታሪክ ስትጽፉ መላውን ኢትዮጵያ ዞራችኋል ትልቅ መሰረት ጥላችሁ ነው ሄዳችሁትና ያንን ሁሉ ታዝባሃል ምናልባት በቃሌውት ላይ የምትጨምረው ነገር አለ ሌላ ተነምትለው አዎ አሁን የፊዚካል ዴቨሎፕመንት በሚባለው ላይ ነው ስካሁን የተነጋገር ነው ማለት በለማቱ በርዳታው በሌሎች ጉዳይ ላይ የኢትዮጵያ ቃለ ህይወት ቤተክርስቲያን እኮ በሰብ እና ቀረጻ ላይ የተጫወተችው ሚና ቀላል አይደለም እውነት እንነጋገር ከተባለ በሀገሪቱ ደቡባዊ ክፍል በሀገሪታዊ ደቡባዊ ክፍል ያሉት አብዛኞቹ የመንግስት የሥራ ኃላፊዎች የቃለ ህይወት ቤተክርስቲያን ልጆች አይደሉም ኡነትንና ያገር ከተባለ ላይ ካፈ ጉባኤችን ጀምሮ እታች የክልል የሥራ ኃላፊዎች ድረስ የቃለት ቤተክርስቲያን ልጆች አይደሉም ፖለቲካ ውስጥ ያሉት አስተዳደር ውስጥ ያሉት የተማሩት ሐኪሞች ዛሬ ሀገራችንን ያገለገሉ ያሉት ስንት ፕሮፌሰር ነው ያላት ቃለት ቤተክርስቲያን ስንት ተመራማሪ ሳይንቲስቶች ናቸው ያሉት ቃለት ቤተክርስቲያን በቃሌት ቤተክርስቲያን ውስጥ አድርገው በመንፈሳዊ ህይወት ተገርተው በሷው ትምርት ቤት ተምረው ዛሬ ለኢትዮጵያ በረከት የሆኑ ትርፎቻችን የሀገር መኩሪያ የሆኑት ፕሮፌሰሮች በስም መጥቀስ ላይ ያስፈልግ ይችላል ይሆን ፖለቲከኞቻችን በኢኮኖሚስት ድርሻ ያላቸው ይሄ ሁሉ የዚች ቤተክርስቲያን ትሩፋት ነው እና በሰባዊ ቀረጻ ላይ የተጫወተችው ማስተዋጽኦ ቀላል አይደለም እኔን እኮ አሳድጋኛለች ቃሊዮት ቤተክርስቲያን ኮልፌ ቃሊዮት እኮ ያደኩት ከልጅነቴ ጀምሮ ነው ያለፉት 50 አመት በቤተክርስቲያኒቲ ውስጥ እኮ ያደኩት የቤተሰብ የተጽኖ ያልኩት እንዳለ ሆኖ በስነ ስርዓት በዲሲፕሊን በታማኝነት በንጽህና ትምህርታችንን ሁሉ እየተቆጣጠረ በነገራችን ላይ የኮልፌ ቃሊዮት ቤተክርስቲያንን መሪዎች አመሰግናለሁ ቀጥታ ከትምርት የስትመጡ ተሰብስባችሁ እንድታጠኑ የሚል መመሪያ ተሰጥቶናል ከታላላቆቻችን ምሳችንን የምንበላው የሻይ ማፊያ ጀበና ተገስቶልን ዳቦ ተገስቶልን አጥኑ እየተባለ ነው ዛሬ ብዙዎቻችን እግዚአብሔር ይመስገን የቻለ ቦታ ላይ ደረስነው የዚች ቤተክርስቲያን ፍሬዎች ነን ቤተክርስቲያኒቷ ራሷ ምን ያህሉን ነው ውጪ አስተምራ ያመጣችው እኔ የኢትዮጵያ ቃሊዮት ቤተክርስቲያን ዝም ብለን ከመንፈሳዊ ጉዳዮች ጋር ብቻ ሳይሆን በሀገር ላይ ያሳረፈችው ደማቅ አሻራ በፍጹም በጊዜያዊ አቧራ ሊሸፈን አይችልም በየትኛውም የሀገሪቱ ኮርነር ይሄድ የቃለ ህይወት ተጽኖ ቀላል አይደለም ስለዚህ እቺን ቤተክርስቲያን በማስተዋልም ባለማስተዋልም አርቆ ባለማሰብም የሚተናኮሉ የሚፈታተኑ የመንግስትም ክፍሎች ይሆኑ ግለሰቦችም ቢሆኑ እንደ ግልም ቢሆን ቡድኖችም ቢሆኑ የሚጣሉት ከቤተክርስቲያኑ ጋር ሳይሆን ቤተክርስቲያኒቱን አጽንቶ ለዘመናት ባኖረው በእግዚአብሔር ጋርም ጭምር ነው የሚጋጩት በምንም ይሁን በምን ቃሊዮት ቤተክርስቲያን ትቀጥላለች ልማቷ ይቀጥላል እርዳታዋ ይቀጥላል የሰብና ግንባታዋ ይቀጥላል እነሱ ግን ከማይሆን ነገር ጋር እየተጋጩ ስለሆነ ወደ ቀልባቸው ወደ አምሯቸው ተመልሰው ያቃጠሏቸውን አጥቢያዎች ጉዳይ ዞር ብለው ቢያዩ ደስ ይለኛል በቅርቡ አንድ የተቃጠለና የተሰራ ቤተክርስቲያን ምረቃ ሳይ ደስ ብሎኛል ወራቤ ላይ ያለው ነበር አሁን ደግሞ የኩሪፍቱ በጣም ከፍተኛ አደጋ የተጋረጠበት ነው ቤተክርስቲያኒቷ ዝምብላ እንደው ማንም መጥቶ የሚደፈጥጣት ሳትሆን ግዙፍ የእግዚአብሔርን አጀንዳ የተሸከመች የሁለንተና አገልግሎቷ እየጠነከረች ወደፊትም ብዙ ልታደርግ የምትችል ቤተክርስቲያን ስለሆነች ይሄንን ውሳኔ ወስነው እንደ ኩሪፍቱ አይነቱ ንዝጋ የሚሉት መሪዎቻችን ቢያስቡበት ጥሩ ነው ይሄንን መልእክት ደግሞ በቀጥታ የኦሮሚያ ክልላዊ መንግስት የሚመሩት አቶ ሽመልስ በዚህ ጉዳይ ጣልቃ ገብተው ይሄን እንዲያርሙ በዚህ አጋጣሚ መልእክት ማስተላለፍ ፈልጋለሁ በጣም ይገርማል እንግዲህ ግልጽና ተገቢም የሆነ መልእክት ነው የተላለፈውና መፍቴውንም ያመለከትከኝ ነበርና አንተም እንግዲህ ካውንስሉ በበኩሉ በተወሰነ ደረጃ
የሚችለውን ያደረገ ነው ነገር ግን አሁን እንደ ቤተ እምነቶች ነግበኔ የሚል መንፈስ ደግሞ ጌቻሁን ብዙ የታየ አይደለም ለምሳሌ የድሬዳዋ መካነ ኢየሱስ ስትነካ ቃለ ህይወት ባላት የህይወት ቴሌቪዥን በጣም ብዙ ምትችለውን ነገር አደርጋለች ቀላል ከሆነው ከዜና ጀምሮ ሰዎችን በማናገር ጉዳዩን ድምጽ እንዲኖረው የአድቮኬሲ ስራ ሰርታለች ዛሬ ደግሞ እንደ ግለሰብ ወይም ደግሞ አሁን እንዳንተ እንደ ግለሰብና እንደ ቤተ እምነት አባል ታሪክንም አስተምረህ ቤተክርስቲያኒቱ ያላትንም አስተዋጽኦ ገልጸህ እንዲህ በተብራራ መልኩ ለትልልቆቹ የፖለቲካ መሪዎችም ጥሪ ያቀርበህ ለመመኑም ግንዛቤ ያስጨበጥክ ነው እንደ ቤተ እምነትም እንደ ግለሰብም ነግበኔ በሚል መንፈስ ሳይንቀሳቀሱ ዝም ብለው የተቀመጡ ደግሞ ብዙዎች አሉ ጌች እዚህ ላይ እንግዲህ ድምጽ በጋራ ቢሰማ ይሄ በሌሎች ሃይማኖቶች ላይ ቢሆን ሊከሰትም ይችላልን ነገር እናውቃለንና ድምጽ በጋራ ቢሰማ ጥሩ ነው የሚል እንትን አለ የሚገርም ነገር ማክሰኞ ሰፈር ውስጥ ለጸሎት እንገናኝባቸው ግሩፖች አሉ። ያለፈው ማክሰኞ አንዱ ያጠና ነው ከዚህ ጋር ይያዛል። ኤኒዌይ ዛ ያነሳነው አንዱ ዮሴፍን የማያውቅ ንጉስ ተነሳ ይላል። እኔ የሰጠሁት ሐሳብ እዛ ላይ ንጉስ ነው እንዴት ነው የአራት መቶ ዓመት ታሪክ ወደ ኋላ ሄዶ አርካይቭና አልዳሰሰም ወይ? ዮሴፍ እንዴት ዓለምን እንደታደገ ግብጽን ብቻ አይደለም ረሃብ ዘመን ያን ረሃብ ዘመን ዓለምን እንደታደገ እንዴት ዮሴፍ እኮ ሌጀንድ እንደምንለው አይነት ተጠቃሽ መሪ ነበር በግብጽ ፖለቲካ ውስጥና ማህበራዊት ውስጥ ዮሴፍን የማያውቅ ንጉስ ተነሳ ተብሎ ስደት ሲመጣባቸው ያ ንጉስ ጤነኛ ነው ወይ ሮጦ ነው ወይ ስልጣን ላይ የወጣው ታሪክ ሳይመረምር የሚል ጥያቄ አንስቻለሁ በጸሎት አብረን ለምን ተጋው ወንድሞች ዛሬ ይሄንን ውሳኔ የሚወስኑ ክፍሎች መንግስታዊ ክፍሎች የኢትዮጵያ ቃለ ሕይወት ቤተክርስቲያንን ሌጋሲ የትናንቱን የ30 አመት እንዴት ማሰብ አልቻሉ እንዴት ወላጆቻቸው አልነገሯቸው ኦኬ ይሄ መከራ መጣ ወጣን በል ዛሬ የተፈጠሩት በርካታ ወንጌላውያን ቤተ እምነት ነን የሚሉ በፓስተር የሚመሩ በነብይም የሚመሩ ሌላ ደግሞ ነው ትልቁ ግራንድ ሐዋርያ ከዛ ደግሞ ከፍ ያለ ቢሾፕ እንደዚህ ያርገው ራሳቸውን የገለጹ ነን የሚሉ በርካታ በሽ የሚቆጠሩ ቤተ እምነቶች መሪዎች የኢትዮጵያ ቃለ ሕይወት ቤተክርስቲያን ስትጠቃ የኢትዮጵያ መካነ ኢየሱስ ቤተክርስቲያን ስትጠቃ የኢትዮጵያ ወንጌላዊት የኢትዮጵያ ሙሉ ወንጌል ቤተክርስቲያን ችግር ላይ ስትወርቅ እንዴት አስችሏቸው ዝምታ መረጡ ጥያቄ ነው ያልተመለሰልኝ ጥያቄ ስለዚህ ቃለ ሕይወትን አያውቁም ነበር ማለት ነው ቃለ ሕይወትን የማያውቅ ኢቫንጀሊካል ቸርች መካነ ኢየሱስን ሌጋሲዋን አያውቁም ነበር ማለት ነው የሙሉ ወንጌልን ሌጋሲ አያውቁም ማለት ነው እንጂ ሌሎች የሌላ የምናከብራቸው እምነት ክፍሎች ሲጎዱ ተጠቃን ሲሉ ህዝቡ እኮ በአዋጅ ጥቁር ለብሶ ተደፈርን አለ ጥቁር ለብሶ አደባባይ ወጦ ተደፈረች እናት ቤተ ክርስቲያናችን ብለው ወጡ አድናቆቴን ገልጬላቸዋል በነገራችን ላይ ይሄን አድናቆት በቅርቡ ባለፈው ሳምንት አዳማ ለ ሃይማኖት ተቋማት መሪዎች ስልጠና ሰጥ ነበር አቋሜን ገልጬ ያችን ቤተክርስቲያናክ ቤተክርስቲያናችን አዘን መንፈሳችን ተሰበረ ሲሉ ጥቁር ለብሰው አደባባይ ዋሉ የኛ ወንጌላን በሽሚ ቆጠሩ አዳዲስ የበቀሉ ያልኩ ታዳጊ ቤተ እምነቶች እንዴት ቃለ ሕይወትና መካነ ኢየሱስ ሙሉ ወንጌልን የመሳሰሉ ሲጠቁ አይዟችሁ ከጎናችሁ ነን አላሉ ይሄ ችግር ተዚላ አንቺ አላት መርዶክዮስ አስቴርን በንጉስ ቤት ልሆንኩ ምን አልባት እንደናለው ብለሽ ሊሆን ይችላል መዳን
ለእስራኤል ከየትም ቦታ ሊመጣ ይችላል አንቺና አባትሽ ቤት ግን ነው ያለው ለኢትዮጵያ ቃል ቤት ቤተ ክርስቲያን በዘመናት ውስጥ ያጸናት ያቆማት ያሳደጋት ያሰፋት ሕያው አምላክ ከሷ ጋር ነው ለመካነየሱም ለሙሉ ወንጌልም ተደናለች ምክንያቱም ለቃል ቤት ቤተ ክርስቲያን መከራ ስደት ችግር ምንም እንትን አይደለም እሷ ተደናለች እነዚህን በዝምታ የመረጡ የራሳችን ወንድሞች ግን በታሪክ ላይ እንጽፋለን አንዱ የታሪክ ምዕራፋችን ይሄ ይሆናል በዚህ አጋጣሚ የካውንስል ሙስት ያው ትንሽም ቢሆን ሚዲያው ሲያገልግሎት ስላለኝ እየተደረገ ባለው ጉዳይ አመሰግናለሁ ሌሎች ስለኛ ተቆርቁሮ ይነግሩናል የሚገርም ነገር ባለፈው ሳምንት መነበርኩበት ጉባኤ ላይ እንዴት ነው ቤተክርስቲያናችሁ እንዴ የተባለ ነው ይያሉ ይነግሩናል የሌላ አመነት ተከታዮች ናቸው ስለዚህ ዛሬ ተመቻቸ መሰላችሁ የስደት ወላፈን ወደናንተ ማይመጣ ይመስላችሁ የያ እግዚአብሔር አገልጋዮች ነን የምትሉ ቤተ እምነቶች ከተጠቁት ጋራ አብራችሁ እንድትቆሙ ከቃሊዮስ ጋር ብቻ አይደለም ከመካኒስ ሙሎንጌ ሌሎችም ተጎዳን ከሚሉት ጋራ ቆማችሁ ድምጻችሁን አሰብ ድምጻችሁ ማሰማት ብቻ አይደለም በጉድለታቸው በፈረሰባቸው ንብረት ሁሉ ደግፋቸው ቃሊዮት ታበባለች እኔ ምንም በቤተ ክርስቲያንና በጌታ ላይ እምነቴ ጽኑ ነው ቃሊዮት በእሳት ውስጥ ተፈትና የወጣች ቤተ ክርስቲያን ነበረች አንድ ነገር ልንገር እኛ በታሰርንበት ጊዜ በጣም ከፍተኛ መከራ በእኛ ላይ በዘነበ ጊዜ ምሽት ላይ መሪዎቻችን መጡ ጋሽ ደምሴ ማዴ ጋሽ ማሞ ጋሽ ጥላሁን እና ጋሽ ብርሃኑ ደረሰ እና ዶክተር ሙላቱ እኛ የታሰርንበት ቦታ መጡ እናያቸዋለን እንሰማቸዋለን ገብተው ለምንድን ነው ያሰራችኋት ቤተ ክርስቲያኒቱን ውስጥ ለምንድን ነው ዘግታችሁ የዘረፋችኋት እናንተ እነማን ናችሁ አሏቸው እኛ የነሱ መሪዎች ነን አሉ እናንተንም እናስራችኋለን አሉ እነዚህ ትልልቅ ሰዎች ሁሉም ትልቅ የሚባል ነው እናንተንም ጨምረን እናስራችኋለን አሏቸው እኛን ልታስሩ ትችላላችሁ ወንጌልን ግን ልታስሯችን ነው እናደም በህይወታቸው ተወራርደው ያን ጊዜ ያገለግሉን የነበሩት የቃለ ህይወት ብቻ አይደለም የመካነ ኢየሱስ ኮልፌ አካባቢ ያሉት ገነት ቤተ ክርስቲያን ለእኛ ስንቅ ያቀብሉ ነበር የቤቴል ቤተ ክርስቲያን በሯን ክፍት አድርጋ ታገለግለን ነበር እኔ ያገባሁት ቤቴል ቤተ ክርስቲያን ነው ጋብቻዬን ስርዓቱን የፈጸሙት የቤቴል ቄሳያሌው ናቸው የዘመሩልኝ የቤቴል መዘምራን ናቸው በዛ የስደት ዘመን አክፋ በሯን የከፈተችው ቤቴል ቤተክርስቲያን እግዚአብሔር ይባርካችሁ ጉላሌ ቤቴል አየህ እንዲነበረ ምንደጋገፈው ኮልፌ መካነ ኢየሱስ በዛ በስደት ጊዜ የሃይ ስኩል ተማሪዎች ይያለን የኛ ቤተክርስቲያን ተዘግቷል ብዙዎቻችን ከተለያየ ቤተክርስቲያን ነን ኮልፌ መካነ ኢየሱስ ቤተክርስቲያን ለተማሪዎች አገልግሎት ደብቃ ይሄ ብትዘጋም ትዘጋ ይሄ አገልግሎታችሁ እንዳይቋረጥ ብለው የፈቀዱልን የኮልፌ መካነ ኢየሱስ ናቸው በሀገር አቀፍ ደረጃ የኢትዮጵያ ክርስቲያን ተማሪዎች የአዲስ አበባ ክርስቲያን ተማሪዎች የራሴን ሃይ ስኩል መሪ ነበርኩ በአጋጣሚ መበተን የለባችሁም ከየትኛውም ቤተክርስቲያን ሆኖ ነገር ግን ይሄ አገልግሎታችሁ መቋረጥ አይገባም ተብሎ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ 5 ኪሎ ሆስቴል ያለውን አዳራሽ የፈቀደችው ለኛ ነው ቁልፍ ያስረከበችው ለኔ ነው ይሄ ቢሮ ነው ብላ የቢሮ ቁልፍ የሰጠችኝ የኢትዮጵያ መካነ ኢየሱስ ቤተክርስቲያን ነች መከራ እንደሚመጣባት ታቃለች ከዛ በኋላ ተዘክቷል ቤተክርስቲያን 5 ኪሎ ያለው አየህ ምን ያህል መደጋገፍ እንደነበረ
أهون ياهم بيتا كريستيان يتدرجوا هفتي الله جو بي بي بسمامهم بيتا كريستيان اللي تادقوا يميشلو ألان اللش كاله وتا ألان اللش مكان يسوس ألان اللش مولو أنجل ليلو يميشلو أكمي الله جو بس يا مكرا زمن زم سيلو نيجر مونيا كونسلو يا كمون يفكدنو يا هبرتو አቅሙ እየፈቀደ ያቅሙ የፈቀደውን ያል ያረገ ነው እና መሰግናለን ኢትዮጵያ ወንጌላውያን ቤተክርስቲያናት ህብረትና ኢትዮጵያ ወንጌላውያን ቤተክርስቲያን ካውንስሉ እና መሰግናለን ግን ሌሎቹ ሴታሉ እዛው ውስጥ ያሉት ምን ድምጽ አሰሙ ስለዚህ መተባበሩ ጥሩ ነው ይሄ ኤሎሄና ሃሌሉያ ነው የሚለው ይሄ መጽሐፍ ኤሎሄው መከራችን ነው ራሱ እንደሚያሳየው ወደ ጸባዖት እንጮህ ነበር የሚገርመው ነገር ደግሞ ከስሩ ታይድ ሆነ ዝማሬ ነበር እልልታ ነበር ይሰፋ ነበር እኛ 72 ሆነን ታስረን ስንወጣ በሺ ነው የሆነው በሺ ምንቆጠር ዛሬ ኮልፌ ቃለት ቤተ ክርስቲያን በአገሪቱ ውስጥ ያበበችው ከትንሽ ተነስተ ነው ምክንያቱም ጌታዋ ስለአለ ቃለ ህይወት ቤተ ክርስቲያንም ዛሬ ከ12 ሚሊዮን በላይ ምናልባት ስንት መመናን አሉ ከአስራ ወደ 11500 በላይ አጥቢያዎች አሉ እቺ ቤተ ክርስቲያን ተሰፋለች መከራ በመጣ ቁጥር ያሰፋታል ስለዚህ ልባችን አይወርድም ልባችን አይዝልም መንፈሳችን አይጎዳም ግን ድጋፍ እንፈልጋለን ቅዱስ መጽሐፍ ውስጥም እንዳለ በስደት ላይ ለነበረው ቤተ ክርስቲያን ይደረገ የነበረው ነገር ቢያግዙ መልካም ነው ላለው ይሄ ነው መልክ እግዚአብሔር ድንቅ ነገር ነው እንደው እንደመውጫ ብዙ ነገር እንግዲህ ዳሰሃል ታሪክን አንስተህልናል የቀደሙትን ወንጌላውያን አብያተ ክርስቲያናት የተወለድክባትን እናት ቤተ ክርስቲያን ብቻ ሳይሆን ጠቅላላ እንደ ወንጌላውያን አብያተ ክርስቲያናት ባለውለታነትህንም ከራስህ የሰበና ግንባታ ጀምሮ ሁሉን አንስተህ ነግረህናል በጣም አካቷዊ የሆነ ቃለ መጠይቅ ነው ያደረግነው እንግዲህ እንደመውጫ እንደው መቅረት የለበትም ይሄን መልእክት አስተላልፋለሁ ምትለው አንተ ውስጥ ያለ ነገር ካለ እስቲ እንግዲህ አንዱ መልእክቴ ለኢትዮጵያ ቤተክርስቲያን በተለይ ለወንጌላውያኑ በክፉ ጊዜ ይቀራረቡ መልእክቴን አድርሻለሁ የኢትዮጵያ ቃለ ቤተክርስቲያን መሪዎች በየደረጃው ያሉት ከላይ ከዋናው ጽፈት ቤት በቀጠና ደረጃ ያሉት በክፍለ ማህበራት አጥቢያ ያሉት እንደ አይነት ነገር ሲሰሙ ሰው ናቸውና ምንም መንፈስ ቅዱስ ምክር ባይለያቸው በርትተው እጅ ለእጅ መያያዝ አለብን እኛ የኢትዮጵያ ቃለት ቤተክርስቲያን አጥቢያዎችና ምእመናንን ብቻ بنረዳዳ ብዙ ነገር ማድረግ ይቻላል ግን ድጋፍ ጥሩ ነው እንጂ በሚሊየን የሚቆጠር ምእመን ያላት ቤተክርስቲያን ለራሷ አመታን ሳይደለችም ብዙ የህግ ጠበቃዎች አሉ ህግ ከጥራ መከራከር ይችላልች ብዙ ባለሙያዎች አሉ ከሙያን ጻድ ድጋፍ ይደረግላታል ከጎኗነን እናታችን ነች ቃለት ቤተክርስቲያን አሳድጋናለች ይሄው ያመለክን ነው ያገለገለች ነው ችግር የለም የሌሎች ድጋፍ አስፈልጋኝ ነው ከመንግስት አንጻር መንግስት ጆሮ ይስጥ በእግዚአብሔር ጋር ከእግዚአብሔር ጋር መጣላት መልካም አይደለም አይተናል ከእግዚአብሔር ጋር የተጣሉት ሁሉ ፍጻሜያቸው ምን እንደሆነ የተለያየ የመንግስ ከፌደራል ጀምሮ እስከ ክልል እስከ ወረዳ ያሉ እና እግዚአብሔር ጊዜና ወቅት እድል ሰጧቸው ወደ ስልጣን የመጡ የዛሬዎቹ መሪዎች ጌታን የሚያውቁም ይሁኑ የማያውቁት ዛሬ ሀገሪቱ እዚህ ደረጃ ላይ ደርሳ የከበረ ወንበር የሰጠቻቸው መሪዎቻችን በሙሉ ይሄንን የመሪነት ስልጣን ይሄንን መብት ይሄንን እድል ያገኙት በቅዱሳን ጸሎት ነው በመከራ ውስጥ سنአልፍ በችግር ውስጥ سنአልፍ በሰላምም سنአልፍ ጸሎታችን አንድ ነበር እግዚአብሔር ሆይ አንተን የሚፈሩ መሪዎችን ስጠን በደርግ ጊዜ በክህደቱ ዘመን እግዚአብሔር ሆይ ከሁሉም በላይ አብዮት ይባላል አንተ ከሁሉም በላይ እንደሆንክ እናቃለን እባክህ አንተን የሚፈሩ መሪዎችን ስጠን እባክህ ቤተ መንግስት ውስጥ ግባ በየመንግስታዊ ተቋማት ውስጥ ግባ
በሁሉም ቦታ አገባ በትምርት ቤቶች ውስጥ ገባ በዩኒቨርሲቲዎች በሃይስኩል በኤሌመንተሪ ውስጥ ገባ እባክህ ያንተ መፈራት ይሁን ደማችን ይብቃ የተገረፍነው ሞት የተፈረደብን ሁሉ ይበቃል እባክህ እያልን በጮህ ነው ጸሎት ዛሬ እግዚአብሔርን የሚያቁ መሪዎችን ጌታ ሰጠን ዛሬ እቺን ኢትዮጵያ ሰጠን የሌሎችም የሃይማኖት ክፍል ጸሎት እንዳልተረሳ በማሰብ ስለዚህ ከዚሁ በመሳሌነት ሊሆን ይችላል ከዚሁ ጋር ሊሄድ የሚችል በኦሮሚያ ውስጥ በጣም እጅ ከፍተኛ የሆኑ ባለ ስልጣን የተናገርኩ ነው ሳቸው አቁታል ለክብራቸው ለማረጋቸው ስልስማቸውን አልጠቅስ እሳቸው ምንም እንግዳ ሆነ እዚሁ ኤገስት በነበረ ፕሮግራም ላይ ባንድ ፕሮግራም ላይ ከፍተኛ የኦሮሚያ ባለ ስልጣን ቁጭ ብለዋል እዛ መጀመሪያ እኔ መናገር ነበረብኝ እሳቸው ቢቀድሙ ደስታውን አልችልም ግን ፕሮግራሙ የኔ መቅደም ስለነበረበት ያልኩት እንዲህ ነው ክቡርነቶ በዚህ አጋጣሚ ከርሶ ጋር መገናኘት እድል አግኝቻለሁ በጣም አመሰግናለሁ አንድ ነገር ግን መልእክት እንዳስተላልፍ ይፈቀድልኝ ዛሬ ተቀመጡበት የከፍተኛ ወንበር የተገኘው በቅዱሳን እንባና ደም ነው ፍረድ ያልነው ጌታ ፈርዶ እርሱን መርጦ እዚህ ስልጣን ላይ አብቅቶታል ስለዚህ በወንበሮት ውስጥ የቅዱሳን እንባና ደም አለ በየኔ አልኳቸው እሳቸውም ተነስተው አመሰግናለሁ መልእክቱን ተቀብያለሁ ህዝቡን በፍቅር በአግባቡ ማስተናገድ ጥሩ ነው ጥያቄዎችን ሁሉ መመለስ ባይቻልም ብዬ መክሬን ሰጥቻለሁ የበቀደም ታሪክ ነው ማለት እሳቸው ደግሞ በጣም አክብረው ተቀበላቸው ብቻም አይደለም በሌላ አንድ አጋጣሚ ስብሰባ ላይ አግኝተውኝ መልእክቱም አረሳሁን ብለዋል እንግዲህ ማን እንደሆኑ እሳቸው ያቃሉ የነበሩትም ሰዎች ያቃሉ እሄ ጥሩ ማሳያ ነው ዛሬ ከቤተ ክርስቲያን ወጣው የተለያየ ማዕረግና ስልጣን ላይ ያሉት ሰዎች ይሄንን ያገኙትን ወንበር በፖለቲካ አሸንፍ ያለው ብለው ከሆነ እሱ ብቻ በቂ አይደለም እሱ ምክንያት ህዝቡ መርጦይ ነው ማለት እሱ ብቻ በቂ አይደለም የተጸለየ የቅዱሳን ጸሎት አለ በዘመናት ውስጥ እግዚአብሔር የወደደውን ይሾማል የወደደውን ይሽራል እንዲል ቃሉ እዛ ላይ የተቀመጡ ወሳኝ የሀገር መሪዎች ከፌደራል እስከ ታችኛው መዋቅር ድረስ በቤተ ክርስቲያን ላይ ያለውን ስደት ያስቆሙል ጥሩ አይደለም ቤተ ክርስቲያን ተከትላለች እስከ ክርስቶስ መጻ ድረስ ነገር ግን ለነሱም ደግሞ ጥሩ አይደለም ከእግዚአብሔር ጋር የሚጋጩ ይላል ቃሉ ይደቃሉ በግልጽ ጋር ነው የተናገረ ከእግዚአብሔር ጋር የሚጋጩትን የፖለቲካ ካድሬዎች አስተዳዳሪዎች ያርሙልን ይገስጹልን የተበላሸው ነገር እንዲቃና ማስፈራራው እንዲቆም አፍርሱ የተባለው አዋጅ እንዲታገድ ቤተክርስቲያናት በነጻነት እንዲሰሩ ቢያንስ ነጻነት እንግዲህ አንጻራዊ ነው ስደት አይጠፋም ብያለሁ በነጻነት እንዲሰሩ በተለይ እንደ ኩሪፍቱ አይነት እንደ የመካኒስ ቤተክርስቲያን እዛ ያለችው ናጥቢያ የመሰረተ ክርስቶስ ቤተክርስቲያን ኦሎምፒያ ያለው እና ሌሎችም ዘርዝሬ ማልዘልቃቸው የባፕቲስት ቤተክርስቲያን በነገራችን ላይ በ19 እኔ በተጠመቅኩበት ጊዜ 9 ክፍል ተማሪ ያለው ያጠመቀችን ቤተክርስቲያን ባፕቲስት ነች 4 ኪሎ ብራና ሰላም ፊት ለፊት ፓስተር በቀለ ናቸው ያጠመቁኝ እሱ ቤተክርስቲያን አሁን የፕሬስ ድርጅት ሆኗል እዛው ፕሬስ ድርጅት ውስጥ ነው እየጻፍኩ ያለሁት እኔ ደግሞ ሁሉ ጊዜ በገባውና በወጣው ቁጥር እዛ ያጠመቁኝን አስታውሳለሁ እሱም እታችም አለ ወደ 3 ቁጥር ማዞሪያ ሌሎችም ተወስደው የቀሩ አሉ ስለዚህ የየክልሉ የፌደራሉ በዚህ ጉዳይ ላይ እግዚአብሔር በሰጣቸው ዘመንና ጊዜ ወስነው ይሄንን ስደት እንዲያስቆሙ አደራ ማስተላለፍ እፈልጋለሁ ውዴ ቲቪ ተከታታዮች እስካሁን የነበረን ቆይታ እንደተከታተላችሁት ነው ዝንቅ ነው ማለት ይቻላል ታሪክ ተተንተኖልናል ደግሞ ወቅታዊ ማሳሰቢያዎችም ተላልፈዋል እንግዲህ ወንድማችን ጌታቸው በለጠ እግዚአብሔር ይባርከው በዚህ ቤተክርስቲያን ውስጥ
ተወልዶ አድጎ ብዙ አገልግሎት አሁንም ደግሞ ከቤተ ክርስቲያን ጋር ያለ ሰው ነው። እንዳንተ አይነት ሰዎችን ጌታ ያብዛልን። ተባረክልን እና መሰግናለን። እስከ ሳምንት መልካም ሳምንት ላለው አዘጋጅ ነሽ መልሳይ ለነበርኩ ጤና ይስጥልን።